ባለፈው አመት መጋቢት ወር ላይ በባህር ዳር ከተማ አንድ በኮቪድ-19 የተያዘ ግለሰብ መገኘቱን ተከትሎ በከተማ ለሁለት ሳምንታት የእንቅስቃሴ ገደብ ተጥሎ ነበር ከእንቅስቃሴ ገደቡ በተጨማሪ እያንዳንዱ ግለሰብ ራሱን ከወረርሽኙ ለመከላከል ሲያደርገው የነበረው ጥንቃቄም ከፍተኛ እንደነበረ የከተማዋ ነዋሪዎች ያስታውሳሉ አሁን ላይ የሚታየው መዘናጋት ግን ከፍተኛ ዋጋ የሚያስከፍል መሆኑንም ነዋሪዎቹ ይናገራሉ በፊት በየቦታው የእጅ መታጠቢያ ያለ ማክስ ያረጋል ብዙ ነገር ነበር አሁን ግን ያን አላስተውልም አንዳንድ የተቋማት ጋር ሲሄድ ሰለሚያስገድዱም ጭምር ሊሆን ይችላል ይጠቀማለሁ ከዛዎች ግን ያህል አይደለውም የሆነት ለማራት ስለዚህ ብዙዎቻችን ዋጋ እየሰጠ ነው አይደለም በዚ ደግሞ ዋጋ መንከፈል ይመስለኛል የወረርሽኙን መከላከያ መንገዶች ተግባራዊ ባደረገ መልኩ አገልግሎት ሲሰጡ የነበሩ ተቋማትም አሁን ላይ ብዙዎቹ ያን ሲያደርጉ አይታዩም በከተማ ቅኝት ባደረግንባቸው ካፌዎች ያለ ሁኔታም እጅጉን አሳሳቢ ነው የካፌ ባለቤቶቹ እንደነገሩን ወረርሽኙን ታሳቢ ባደረገ መልኩ አገልግሎት ለመስጠት ቢሞክሩም ብዙዎቹ ተገልጋዮች ግን መከላከያ ዘዴዎችን ለመተግበር ፈቃደኛ አይደሉም በህብረት ይቀመጥ ሰው እንደዚሁ ሳኒታይዘር ለመጠቀም ማክሳ አለማድረግ ነገር ይታያል በብዛት ከእምነት ጋር የሚያየይ ሰዋለ ምናምን እሱ ነገር ይታያል እሱ ነገር በደንብ ግንዛቤ ቢሰጥ ብዬ አስባለሁ የአማራ ክልል ህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር አቶ በላይ በዛብህ በህብረተሰቡ ዘንድ የሚታየውን መዘናጋት ለመቅረፍ የመከላከያ መንገዶችን በአስገዳጅነት ለማስተግበር የወጣውን መመሪያ ቁጥር 30 2013 ለማስፈጸም ጥረት እየተደረገ መሆኑን ተናግረዋል እሱ መመሪያ ሁሉም ሰው እንዲያውቀው ታች ድረስ ወርዷል እንደነገርኩ በመሀል መቀዛቀስ ስለነበረ እሱን እንደገና ሪቫይታላይዝ ማድረግ ማወቅ ማስገንዘብ ያስፈልጋል ሰውን ለቀው የቆየውን በአንድ ጊዜ በፖሊስ ወይ በምናም ልታደረግ አትችልም የምርመራ አቅምን በማሳደግ ና ወደ ክልሉ የገባውን ክትባት በአግባቡ በመጠቀም የወረርሽኙን መስፋፋት ለማስቆም እየተሰራ ስለመሆኑም ጠቁመዋል እንደ አማራ ክልል ወደ 11 ምርመራ ጣቢያዎች አሉ ሁሉም ወደ ስራ ገብተው ናሙናም እየተወሰደ ለኮቪድ-19 የሚያሟሉ ሰዎች ምልክቱን የሚያሟሉ ሰዎች ናሙና የተወሰደላቸው ምርመራ መደረግ አለበት እንደገና የመከላከል ስራችን ደግሞ በደም መጠናከር አለበት በተጨማሪ የክትባቱም ሁኔታ መጥቷል ክትባቱም ደረጃ በደረጃ በደም የሚካሄድበት መንገድ መሰራት አለበት በአማራ ክልል እስካሁን እስከ አሁነ 269971 ሰዎች ተመርምረው 9193 ሰዎች ቫይረሱ የተገኘባቸው ሲሆን እስካሁን እስከ አሁን 205 ሰዎችም በበሽታው ህይወታቸውን አጥተዋል ለኢቲቪ ይህነ ዋጋቸው ከባህር ዳር